እግዚአብሔር ይርዳው። ዶክተር አብይ መልካም ሰው ነው። ኢትዮጵያ የሚለውን ቃል 30 ጊዜ ነው የጠራው። ያቺ ሀገር ይሄ ሀገር እያላችሁ ስታሽሟጥጡ የነበራችሁ ድኩማኖች ተነስተ ማጨብጨብ እንኳን አቃተ። ደብረ ጽዮን የምትባል አጋንንት ተነስተ እንኳን ሰው ማክበር እንኳን አቃተ። ምክንያቱም እናንተ እባብነት እስከዚህ ድረስ ስለሆነ ማለት ነው። ስድ ስለሆናችሁ ማለት ነው። አባይ ጻይ የጁን ሰጣው አንተ ደግሞ ቁጭ ብለ ጭራሽ ተበከው። ባለጌ ስለሆናችሁ ምክር ቤት ምን እንደሆነ አታቁም። ፓርላማ ምን እንደሆነ አታቁም። ቁልቋል ስርም ብልግናችሁ ቁልቋል ስርም ፓርላማ ውስጥም አንድ አይነት ነው። ቁልቋል ስርም ባለጌዎች ናችሁ፣ ፓርላማ ውስጥም ባለጌ ናችሁ፣ ሰው ቤትም ባለጌ ናችሁ፣ ራሳችሁም ቤት ባለጌ ናችሁ፣ ቤተ መንግስት ባለጌ ናችሁ፣ ቻይና ሀገር ሄዳችሁ ባለጌ ናችሁ፣ እንግሊዝ ሀገር ሄዳችሁ ባለጌ ናችሁ። ያው ብልግናችሁ ባለም የታወቀ ነው። ከዚህ ውጪ ኮተታሞች ናችሁ። ምንም አታቁም፣ ምንም አታቁም። ስለዚህ ከዶክተር አብይ መንፈስ ጎን እንሆናለን። መስራት ከቻለ ሰራ፣ ካልቻለ ግን ትግላችንን አናቀዘቅዝም። ኢትዮጵያ በክብር ለዘላለም ትኖር።